ሰላም ሰላም ቤተሰቦች፣ ዛሬ የመጣሁት በአዲሱ ቻናል ነው። ሀያት 40 60 የሚሸጡ ኮንዶሚኒየሞችን ይዤ ነው የመጣሁት። ባለ ሁለት እና ባለ ሶስት የተለያዩ ቤቶችን ይዤ ያለው። ባለ ሁለቱ ላይ ባለ ሁለት ካሬ አለ፣ 69 ካሬ፣ 82 ካሬ በተለያየ ፍሎር ላይ ከ6.5 እስከ 9 ሚሊዮን ድረስ የሚያወጡ ቤቶችን ይዤ ያለው። እናም ባለ ሶስቱ ደግሞ በተለያየ ፍሎር ላይ በ107 ካሬ እስከ 97 ካሬ ባሉ የተለያየ ፍሎር ላይ ከ11.5 ሚሊዮን እስከ 6.7 ሚሊዮን እዳም ያለባቸው የሌለባቸውም ያለቀ ቤቶችን ይዣለሁ። ታች ባለው ስልክ ኮንታክት ማድረግ ትችላላችሁ። ያው ፎቶ እልክላችኋለሁ። አሪፍ አሪፍ አማራጮች ስላሉ የተለያዩ የሚሸጡም የሚከራዩም ቤቶች በዚህ ቻናል መገኘት እንችላለን። አመሰግናለሁ።